ኢራን የታጠቀቻቸው የሚሳኤል ጦር መሳሪያዎችና የእስራኤል የአየር መቃወሚያ ቴክኖሎጂ ምን ይመስላል? በሺዎች የሚቆጠሩ የባላስቲክና ክሩዝ ሚሳኤል ባለቤት የሆነችው ኢራን በትናንት ምሽቱ ጥቃት 200 ሚሳኤሎች ጥቅም ላይ አውላለች። ወታደራዊ ተንታኞች የኢራን አዳዲስ ሚሳኤሎች እስራኤልን የአየር መቃወሚያ ቴክኖሎጂዎችን እንድትፈትሽ የሚያስገድዱ ናቸው ብለዋል። የመካከለኛው ምስራቅ ቀጠና የሚገኝበትን ወቅታዊ ከፍተኛ ውጥረት ግልጽ አድርጎ የሚያሳይ ሁነት ትናንት ምሽት ተፈጥሯል። ኢራን በእስራኤል ላይ የምትፈጽመው የሚሳኤል ጥቃት ማጠናቀቋንም ገልጻለች። የሐማስና የሄዝቦላ መሪ ግድያን ተከትሎ ቴሄራን ምሽቱን በቴል አቪቭ ባደረሰችው ጥቃት የክሩዝና የባላስቲክ ሚሳኤሎችን ጥቅም ላይ አውላለች። ለመሆኑ የኢራን የሚሳኤል ጦር መሳሪያዎች አቅምና የእስራኤል የአየር መቃወሚያ ቴክኖሎጂዎች ምን ይመስላሉ? ሴንተር ፎር ስትራቴጂክ ኤንድ ኢንተርናሽናል ስታዲስ በ2023 ባወጣው ሪፖርት ቴሄራን የተለያየ ርቀት የሚሸፍኑ ከ3000 በላይ ባለስቲክ ሚሳኤሎች ባለቤት መሆኗን ጠቅሷል። እነዚህ ባለስቲክ ሚሳኤሎች ከምድር ከባቢ አየር ውጭ በመውጣት ወደ ኢላማቸው በቀጥታ የመምዘግዘግ አቅም ያላቸው ናቸው። ሲኤንኤን ወታደራዊ ተንታኞችን አነጋግሮ ባዘጋጀው ዘገባ በምሽቱ ጥቃት ሻሃብ 3 የተባለ እስከ 2000 ኪሎ ሜትር የሚምዘገዘገው ሚሳኤል ኢራን መጠቀሟን ጠቅሷል። ከ760 እስከ 1200 ኪሎ ግራም ድረስ የሚመዝን የጦር አረር የሚሸከመው ይህ ሚሳኤል በርቀት መቆጣጠሪያ አለያም ከሚሳኤል ማስወንጨፊያ መተኮስ የሚችል ነው። ሌላው የአገሪቱ አዲስ ምርት የሆነው ፋት አንድ የተባለው የሃይፐርሶኒክ ሚሳኤል ሲሆን ከድምፅ ፍጥነት በአምስት እጥፍ 6100 ኪሎ ሜትር በሰዓት መወንጨፍ ይችላል። ይህኛው ሚሳኤል በምሽቱ ጥቃት ለመጀመሪያ ጊዜ ጥቅም ላይ ሳይውል እንዳልቀረም ተገምቷል። ሃይፐርሶኒክ በሚል የሚገለጹት ሚሳኤሎች ከባላስቲክ የሚለያቸው የሚጓዙበት ፍጥነት፣ የሚያካልሉት ርቀትና በአየር ላይ ያላቸው የመተጣጠፍ አቅም በአየር መቃወሚያዎች ለመመታት አስቸጋሪም ስለሚያደርጋቸው ነው። ወታደራዊ ተንታኞች ኢራን እያመረተቻቸው የሚገኙ አዳዲስ ሚሳኤሎችና በቀድሞዎቹ ላይ እያደረገችው ያለችው ማሻሻያ እስራኤል የአየር መቃወሚያ ቴክኖሎጂዎቿ እንድትፈትሽ የሚያደርግ ነው ብለዋል። የእስራኤል የአየር መቃወሚያዎች ወይም ሚሳኤል ዲፌንስ ሲስተም እስራኤል በዋናነት ጥቅም ላይ የምታውላቸው ሶስት የሚሳኤል መከላከያ ቴክኖሎጂዎች ሲኖራት አይረን ዶም፣ ዴቪድ ስሊንግ እና አሮን ሲስተም በመባል የሚታወቁ ናቸው። አይረን ዶም የምሽቱን የኢራን በአይነቱ ከፍተኛ የሆነ ጥቃት መመከት ደረጃ ያለው አቅም ዝቅተኛ ነው። ይህ የአየር መቃወሚያ ማክሸፍ የሚችለው እስከ 7 ኪሎ ሜትር ድረስ የሚተኮሱ የአጭር ርቀት ሚሳኤሎችን ብቻ እንደሆነም ይነገራል። በአንጻሩ ዴቪድ ስሊንግ ከ300 እስከ 1000 ኪሎ ሜትር የመካከለኛ ርቀት ሚሳኤሎችን ማክሸፍ ሲችል፣ አሮ ሲስተም የተባለው በትላንቱ ጥቃት በርካታ ሚሳኤሎችን አውድሟል የተባለው መቃወሚያ ደግሞ እስከ 2400 ኪሎ ሜትር ድረስ የሚጓዙ የረጅም ርቀት ሚሳኤሎችን ለመቃወም አገልግሏል። አሜሪካና እስራኤል በጥምረት የተመረቱት አሮ 2ና አሮ 3 የአየር መቃወሚያ ሚሳኤሎች የአገሪቱን የአየር ክልል ጥሰው ከገቡበት ቅስፈት አንስተው ለማሸነፍ ተመራጭ እንደሆኑም ይነገርላቸዋል። ወደ ቀጠናዊ ጦርነት እየተንደረደረ የሚመስለው የመካከለኛው ምስራቅ ቀጠና በቀጣይ ምን ሊፈጠር ይችላል በሚል ስጋት ውስጥ እያለፈም ይገኛል። ምሽቱም በአይነቱ ከፍተኛ የተባለው የሚሳኤል ጥቃት ያስተናገደችው እስራኤል ኢራንን ጨምሮ በቀጠናው የሚገኙ የተለያዩ ሀገራት ላይ የአጸፋ ጥቃት እንደምትፈጽም ዝታለች። ይህም የተፈራውን ሁሉን አቀፍ ጦርነት እንዳያስነሳ በቀጠናው ከፍተኛ የስጋት ጥላን አጥልቷል። ኢራን for the second time in the space of 5 months launched a direct attack on Israel. ከዚሁ ጋር በተያያዘ አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ ያጸፋ ምላሽ እንደሚሰጡ ማስታውቀዋል። ትላንት ምሽት ከ200 በላይ የባለስቲክ ሚሳኤሎች የዘነቡባት እስራኤል ምንም እንኳን ስትጠብቀው የነበረ ጥቃት ቢሆንም ኢራን በብዙ እጥፍ ተባስቶ የሚመለስ ትልቅ ስህተት ሰርታለች ስትል ዝታለች። ሚሳኤሎችን በማክሸፍ ከቴላቪቭ ጋር ያበረችው አሜሪካ በበኩሏ ከእስራኤል ጋር በመወገን በኢራን ላይ አጋራዊ አጸፋዊ ምላሽ እንደምትሰጥ ማስታውቃለች። ከወትሮው ከፍ ባለ ውጥረት ውስጥ የሚገኘው የመካከለኛው ምስራቅ ቀጠና ኢራን ትላንት ምሽት ያስወነጨፈቻቸው ሚሳኤሎች ቀጣይ ምን ሊፈጥር ይችላል የሚለውን ስጋት አባብሰውታል። የኢራን አብዮታዊ ዘብ በወጣው መረጃ በምሽቱ ጥቃት በቴል አቪቭ እና በዙሪያው የሚገኙ ሶስት ወታደራዊ ካምፖች ኢላማ አድርጌያለሁ ብሏል። ጥቃቱን ተከትሎ እስራኤል ባወጣችው መግለጫ አብዛኞቹ ሚሳኤሎች መክሸፋቸውን ስትገልጽ፣ በቀጣይ ከኢራን ባለፈ በሌሎች የመካከለኛው ምስራቅ አገራት ላይ የሚያጸፋ ምላሽ እንደምትሰጥም ዝታለች። አገሪቱ ጥቃት አደርስባቸዋለሁ ያለቻቸው የቀጠናውን አገራት በስም ባትገልጽም ኢራን የምትደግፋቸው ታጣቂዎች ይገኙባቸዋል የሚባሉት ኢራቅ፣ የመንና ሶሪያ ሊሆኑ እንደሚችሉ ሮይተርስ ዘግበዋል። ኢራን በውጭ ጉዳይ ሚኒስትሯ በኩል ለዚህ በሰጠችው ምላሽ የምሽቱ ጥቃት ለሐማሱ የፖለቲካ ቢሮ መሪ እስማኤል አኔ እና ለሄዝቦላው መሪ ሐሰን ናስረላ ግድያ የሰጠነው የአጸፋ ምላሽ ተጠናቋል፣ ነገር ግን ተጨማሪ ጥቃት የሚያደርሱብን ከሆነ በእስራኤል ሁሉም መሰረተ ልማቶች ላይ ጥቃት እንፈጽማለን ብላለች። የአሜሪካው ፕሬዚዳንት ጆ ባይደን
ባይደን በበኩላቸው ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በቀጣይ እርምጃዎች ዙሪያ በመምከር ላይ እንደሚገኙም ተናግረዋል። የመከላከያ ሚኒስትራቸው ሎይድ ኦስተን ደግሞ በቀጠናው አሜሪካ ተጨማሪ ኃይል እንደምታሰማራ ማስታውቀዋል። በአካባቢው የሚገኙ የአሜሪካ አጋሮችና ጥቅሟን ለማስከበር ዋሽንግተን ኃያሏን ማስጠጋቷን ያስታወቁት ሚኒስትሩ በቀጣይ ተጨማሪ ኃይል በሚሰማራባቸው ስፍራዎች ዙሪያ ከእስራኤል መከላከያ ኃይል ጋር በመነጋገር ላይ እንገኛለን ብለዋል። በአሁኑ ወቅትም በሺዎች የሚቆጠሩ ወታደሮች ወደ ስፍራው ማቅናታቸውን ነው ያስታወቁት። ከጋዛው ጦርነት በኋላም የሰላም ሁኔታው ከጊዜ ወደ ጊዜ እየተባባሰ የመጣው መካከለኛው ምስራቅ ሁሉን አቀፍ ቀጠናዊ ግጭት ውስጥ ሊገባ ይችላል የሚሉ ስጋቶች በርትተውበታል። ካሳለፍነው ሳምንት ጀምሮ በሊባኖስ የምታደርሰውን ጥቃት አጠናክራ የቀጠለችው እስራኤል በደቡባዊ የአገሪቱ ድንበር አቅራቢያ በምድር ላይ ዘመቻዎችን እያደረገች ትገኛለች። ይህ በእንዲህ እንዳለ ቀጠናው ወደማይወጣበት የተባባሰ ጦርነት ውስጥ ከመግባቱ በፊት በግጭቱ ውስጥ እየተሳተፉ የሚገኙ አካላት ውጥረት ከማባባስ እንዲቆጠቡ ዓለም አቀፉ ማህበረሰብ በመወትወት ላይ ነው።